ሰላም ቤተሰቦች እንደምን አላችሁ? ዛሬ ደግሞ ከቤት ወጣ ብለን የቤት እቃዎችና ማስጌጫ ቁሳቁሶች ከሚሸጡባቸው ቦታዎች አንዱ ከሆነው በአይኪያ ስቶር ውስጥ ያሉትን እቃዎች በተወሰነ መልኩ ለማሳየት እሞክራለሁ። ተከታተሉኝ። እሺ ውድ ተመልካቾቼ አሁን ወደዛው እየሄድኩ ነው። እግረ መንገዴን ትንሽ ስለ አይኪያ ለመናገር ያክል አይኪያ የስዊድን ካምፓኒ ሲሆን በአንድ 17 ዓመት ልጅ ከ7 ዓመት በፊት ነው የተመሰረተው። ከ2008 ጀምሮ በዓለም ትልቁ የሪቴል ፈርኒቸር ስቶር ነው። ከ30 በላይ ሀገሮች 378 የሚደርሱ ስቶሮች አሉት። ድርጅቱ ሰሜን አሜሪካን ጨምሮ በአውሮፓ፣ በመካከለኛው ምስራቅ፣ በኤዥያ፣ በአሜሪካና አውስትራሊያ ውስጥ ይገኛል። እንግዲህ ይሄ ግዙፍ ስቶር ስካንዲኔቪያን የሚባለውን የኢንቴሪየር ስታይል እና እንዲሁም ደግሞ ዘመናዊ የሆኑ የዲዛይኖችን የፈርኒቸር ዲዛይኖችን እና የአክሰሰሪዎችንም በማቅረብ ይታወቃል። ዛሬ ያው እንደነገርኳችሁ ወደ አክሰሰሪ ሴክሽን በመሄድ ያሉትን የተወሰኑ እቃዎችን እና ዋጋቸውንም ደግሞ ቀረብ አድርጌ ለማሳየት እሞክራለሁ።